ሰላም ተናስተልኝ ዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ለመስራት በጣም ቀላልና ጤናማ ተበልቶ የማይጠገብ ለቁርስና ለመክሰስም የሚሆን ምርጥ የመለዋ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በማቦካበት እቃ ውስጥ 4 ኩባያ ዱቄት ነፍቻ አስገባለሁ። አንድ ሻይ ማንኪያ ጨው አድርጌ በቀዝቃዛ ውሃ አቦካለሁ። በመጀመሪያ በሹካ ነው ማዋሃደው። ዱቄቱ ከውሃው ጋር እስኪቀላቀልልኝ ድረስ በሹካ አቦካለሁ። የመለዋው ሊጥ ስለማልዳምጠው በእጄ ለጠጥ ለማድረግ እንዲመቸኝ ላላ አድርጌ ወይም ቀጠን አድርጌ ነው ማቦካው። ሊጡን እንደዚህ በሹካ በደንብ ካዋሃድኩት በኋላ አንድ ሹርባ ማንኪያ ዘይት አድርጌ በእጄ አቦካዋለሁ። ለአራት ኩባያ ዱቄት ማብቂያ አንድ ከግማሽ ኩባያ ውሃን የተጠቀምኩት። ያቦካሁት ሊጥ ወደ ጎን አድርጌ ለመለዋ ማጣፈጫ ነጭ ሽንኩርት፣ የድንብላል ቅጠልና የወይራ ዘይት አንድ ላይ አዋህጄ አዘጋጃለሁ። ከነጭ ሽንኩርቱ አራቱን እጠቀማለሁ። የድንብላል ቅጠሉን ድቅቅ አድርጌ ከትፌዋለሁ። አነስ ብሎ ጉርጉድ ባለ ሳህን ውስጥ አንድ ኩባያ የወይራ ዘይት አደርጋለሁ። ዘይት ውስጥ ድቅቅ አድርጌ ከትፌ ያዘጋጀሁትን የድንብላል ቅጠልና አራቱን ነጭ ሽንኩርቶች እየጨፈለኩ አስገባና አዋጃ አዘጋጃቸዋለሁ። ሊጡን መለጠጥበት ማት ላይ ዘይት አደርጋለሁ። ሊጡን አደርግና በእጄ ለጠጥ ያደረኩ አስተካክለዋለሁ። ሊጡላላ አድርጌ ስላቦካሁት በቀላሉ ነው የሚለጠጥልኝ ያለው። ከላይ ያዘጋጀሁትን ውህድ ሙሉ ለሙሉ ቀብቼ ሊጡን ጥፍጥፍ አድርጌ አዘጋጃለሁ። መለዋውን በእንጀራ ምጣድ ነው መጋገረው። በመጥበሻ መጋገር ከፈለጋችሁ አነስ አድርጋችሁ አዘጋጅታችሁ ማብሰልም ይቻላል። ከመገልበጤ በፊት ከላይ የወይራ ዘይት አድርግበታለሁ። በምጣድ ከጋገራችሁ ስትገለብጡ በጣም መጠንቀቅ አለባችሁ። ከውስጥ በጣም የሞቀ ዘይት ስለሚኖር እጃችሁን ወጥቶ እንዳያቃጥላችሁ ጥንቃቄ አድርጉ። መለዋውን ገልብጬ ከላይ የሚያዘጋጀውትን ውህድ
የነጭ ሽንኩርት የድንብላል ቅጠልና የወይራ ዘይት ውህድ ሙሉ ለሙሉ ቀባዋለሁ። ሁለተኛ መለዋ ውስጥ ምንም አይነት ውህድ አላደረኩም። ተመሳሳይ አድርጌ ለጥጬና ውስጡን የወይራ ዘይት አድርጌ ያዘጋጀሁት ከላይ ያዘጋጀሁትን ውህድ የድንብላል ቅጠል የነጭ ሽንኩርትና የወይራ ዘይት ሙሉ ለሙሉ ቀብቼ አብስየዋለሁ። ለቁርስና ለመክሰስ በጣም ቆንጆና ጤናማ የመለዋ አሰራር ነው። በዚህ መልኩ ሰርታችሁ ሞክሩት፣ ምርጥ ነው። በልታችሁ ማጠግቡትም ጣዕሙ ራሱ በጣም ቆንጆ ነው። ልጆችም ይወዱታል፣ ሞክሯቸው። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።